ሰላም ጤና ይስጥልኝ አጎራ ቤተሰቦች። በዛሬ ቪዲዮ ላይ ይዤላችሁ የመጣሁት ፕላትፎርም ባይቢት ይባላል። እንደ ባይናንስ አልተርናቲቭ መጠቀም ትችላላችሁ እና ኢትዮጵያ ላይ በረንብ ይሰራል። ምንም ቪፒኤን ምናምን አያስፈልጋችሁም ክሬት ለማድረግ። እንደገና ፓስፖርታችሁን አስገብታችሁ ምናምን በኢትዮጵያ በረንብ ይከፍትላችኋል። እንደዚህ ነው የሚከፍተው። ሊንክ ዲስክሪፕሽን ላይ ስለማድረግላችሁ ችግር የለውም፣ በዛው መግባት ትችላላችሁ። ሲከፍት ልክ እንደዚህ ነው የሚከፍትላችሁ። ያው እናንተ ሳይኒን ምናምን አድርጉ፣ ኖርማል ነው። ልክ ከባይናንስ ጋር አንድ አይነት ነው፣ ልዩነት የለውም ማለት ነው። በቃ እዚህ ጋር ሎጊን ብላችሁ መግባት ነው ወደ አካውንቱ ማለት ነው። ልክ እንደዚህ ይመጣል። ከዛ እኔ ጎግል ላይ ስለሆነ ተመሳሳይ ስለሆነ በጎግል እንዲቀጥል አድርገውና ገባለሁ ማለት ነው። ብዙ ጊዜ እንደዚህ አይነት ፕላትፎርሞችን ከኢሜይሎቻችሁ ጋር ባይንድ ብታደረጓቸው አሪፍ ነው። የሎጊን ፕሮሰሳችሁን ይቀንስላቸዋል። እዚህ ጋር ሎጊን ልበለውና በጉግል ኢሜይል እንደዚህ ያመጣልኛል። ይህን የምጠቀምበትን አካውንት ከኢሜይል ላይ አንዱን መረጥኩለት ማለት ነው። ከዛ እንደምታዩት እንደዚህ አይነት ሴኪሪቲዎች ሁሉ ያሉኝ። ካስተዋላችሁ እነዚህ ነገሮች በጣም ኢምፖርታንት ናቸው። እኔ አትሳም ኬዝ ድንገት አሁን አንዳንድ ላይ ኮንቴንት እንደዚህ ሰራለሁ በተለያየ ሚንሶች ብቻ ሳሟት የሆነ ሰው አክሰስ ለማድረግ ቢሞክር አንለስ እኔ ስልኬን ካልያዘ በስተቀር ምንም አይነት ፕላትፎርሞች ላይ መግባት አይችልም። እንደዚህ ሲኪዩር ብታደርጉ ነገሮችን ለእናንተም ይጠቅሟቸዋል። አይነት ነገር በጣም የመሰረቅ እንትናችሁ ከፍተኛ ነው የሚሆነው ብዙ ስካመሮች ስላሉ ማለት ነው። እንደዚህ ሎጊን ካረጋችሁ በኋላ ምንድን ነው የምናደርገው ማለት ነው? አድ እናደርጋለን ማለት ነው። እዚህ ላይ ፔመንት ሜቶዶችን ማለት ነው። ፔመንት ሜቶዶችን አድ ስናደርግ ሜትካ ነው የምንመጣው በዚህ ፕላትፎርም ላይ። እዚህ ጋር ባይ ክሪፕቶ የሚል አለ። እዚህ ጋር ትመጡና ፒ2ፒ ትሬዲንግ የምትለው አለች፣ እሷን ነው ክሊክ የምታደርጉት ማለት ነው። ከዛ ይሄንን ክሊክ ካረጋችሁ በኋላ ልክ እንደዚህ የፒ2ፒ ትሬድ ማድረጊያው እንደ ባይናንስ ተመሳሳይ ከፍትላችኋል። ከዛ ይሄንን ከከፈተላችሁ በኋላ እዚህ ጋር ፒ2ፒ ዩዘር ሴንተር የምትላለች፣ አሁን ማውዝ የሚንቀሳቀስበት ጋር ማለት ነው። እሱን ክሊክ ታደርጋላችሁ። ከዛ ይሄን በምታደርጉበት ሰዓት ላይ እንደዚህ ፕላትፎርም ከፍትላችኋል። እንደምታዩት እኔ ጋር አሁን ኢሜይልን ኮንፊርም ሆኗል፣ በኤስኤምኤስም ይሆናል፣ አይደንቲ ቬሪፊኬሽን ይሆናል። ፈርስት ዲፖዚት ግን አላደረግኩኝም። ዝም ብዬ እንትን ያደረግኩት ፒ2ፒ ትሬድ ብቻ ነው ያደረግኩት እዚህ ላይ። እሱንም ያደረግኩትኝ ከዋይዝ ላይ እንዴት ወደዚህ ማውጣት እንደሚቻል የሰራላችሁ ቪዲዮ አለ። እንደሚታወቀው ባይናንስ ላይ ዋይዝ ኦፕሽን ጠፍቷል። እሱን ኦፕሽን ማግኘት ከፈለጋችሁ ይህንን ፕላትፎርም በመጠቀም ማድረግ ትችላላችሁ። እሱን ቪዲዮ ከዚህ ቪዲዮ መጨረሻ ላይ ኢንድ ስክሪን ላይ ስለምታገኙት እዛ ላይ ማየት ትችላላችሁ ሲያልቅ። ይሄ ፕላትፎርም ላይ እንደዚህ ነው የሚገባው። እንደዚህ ከመጣላችሁ በኋላ እዚች ጋር አድ ናው የምትላለች፣ እሷን ክሊክ ታደርጋላችሁ ማለት ነው። ከዛ ይህን ካረጋችሁ በኋላ እዚኛው ጋር ፔመንት ሜተር ነው የምትመርጡት ማለት ነው። ፔመንት ሜተር የምትለዋን ክሊክ ካደርጋችሁ እዚህ ጋር ለምሳሌ አሁን በዚህ ኬዝ አድ ማድረግ የፈለግ ነው ዋይዝም ቢሆን እንደዚህ ዋይዝ ብዬ ጽፋለሁ። ዋይዝን እንደዚህ ያመጣልኛል፣ ክሊክ አደርጋለሁ ማለት ነው። እዚህ ጋር ዋይዝ አካውንቴ ላይ ያለውን የሚያሳየውን ስም እንደዚህ ሙሉ ስሜን እጽፍለታለሁ ማለት ነው። ከዛ በኋላ እዚህ ጋር ደግሞ ፔመንት ዲቴይል ላይ ኢሜይል አድሬሳችሁን ትጽፋላችሁ ማለት ነው። ከዛ በኋላ የዋይዝ ላይ የሰራላችሁ ቪዲዮ ላይ ገብታችሁ ስታዩ እዛ ጋር የእሱ ስምና ኢሜይል አድሬሱ ከታች ይመጣል። ኢሜይል ሴክሽን አለች፣ ስታዩት ይገባቻል። ልክ እንደዛ የኔም ይመጣል ማለት ነው። የሆነ ሰው ከኔ ጋር መገባየት ሲፈልግ ማለት ነው፣ ትሬድ ማድረግ ሲፈልግ እንደዚህ አድርጋችሁ ኮንፊርም ማለት ነው። ከዛ በኋላ አድ ያደርግላችኋል ማለት ነው። ይህንን ፔመንት ሜተድ እንደምታዩት ድጋሚ አውተንቲኬተር ይጠይቀኛል። እሱን እንደዚህ አስገባለታለኝ ማለት ነው። ከዛ እንደዚህ ካስገባውለት በኋላ ራሱ ያውቅና ያንን ነገር አድ ማድረጊ እንደምታዩት እዚህ ጋር ዋይዝን አድሬሲን አስገባው ማለት ነው። አት ደ ሴም ታይም ይህንን ደግሞ እንዴት ነው ሌላ ፔመንት አድ ማድረግ የምንችለው? አሁን ያደረግኩትን ፕሮሰስ ነው አድ ነው ትላላችሁ። ከዛ እዚህ ጋር ፔመንት ሜተር ላይ ክሊክ አድርጋችሁ አሁን ደግሞ ፔፓል ማድረግ ትችላላችሁ፣ አድ ማድረግ ትችላላችሁ። ፔፓል እንደዚህ እናደርጋለን። ስሜ ማን ነው? የፔፓል እንደዚሁ ስሜን ጽፍለታለሁኝ። እንደዚህ ካረግን በኋላ የፔፓል አድሬሴ ኢሜይል አድሬሱን ጽፍለታለሁ እዚህ ጋር ማለት ነው እንደዚህ። ከዛ በኋላ ኮንፊርም ማለት ነው። ደሴም ቅድም ያሳለፍነውን ፕሮሰስ ይሄዳል። አውተንቲኬተር ይጠይቀኛል። እኔ መሆኔ እንደዚህ አድርጌ ኮንፊርም አደረግለታለሁ ማለት ነው። ከዛ ፔፓሌንም አድ አደረገው ማለት ነው። በዚህ መልኩ ፔመንት ሜቶዶቹን አድ ማድረግ ትችላላችሁ። እዚህ ላይ በኢትዮጵያ ብር ትሬድ አይደረግም። ምን ማለት ነው? እዚህ ጋር አሁን ፒ2ፒ ሴክሽን ላይ እንምጣና ላሳያችሁ ምን ማለት እንደሆነ። ባይናንስ ላይ አሪፍ የሚሆነው ወደ ኢትዮጵያ ከረንሲ መቀየር ስለምንችል ነው። እዚህ ጋር አሁን ከረንሲ ጋር መጣችሁ ኢቲቢ ስትሉ
ሰፖርት አያደርግም፣ የኢትዮጵያ ብርን አያመጣላችሁም ማለት ነው። እሱን ስለማያመጣ በኢትዮጵያ የሚገበያዩ ሰዎችን እዚህ ጋር ያመጣላችሁ። አሁን ባይናንስ አንዳንድ በጣም ነገሮችን እያከበዱ ስለሆነ ሳምዋት ዋይዝ ላይ የሚከፈላችሁ ላይ የምትሰሩ ልጆች ካላችሁ፣ በፔፓል የሚከፈላችሁ ልጆች ካላችሁ በዚህ መልኩ ወደ ክሪፕቶ መቀየር ትችላላችሁ ማለት ነው። እሱ እንዴት እንደሆነ በሌላ ቪዲዮ በረንብ አሳያችኋለሁ። የዋይዝ ኦልሬዲ ሰርቼ የላችኋለሁ፣ መጨረሻ ላይ ታገኛላችሁ። የፔፓልም ተመሳሳይ ነው፣ ብዙ የሚለይ ነገር የለውም። የእሱም ለብቻው እዛ ጋር ኢንስክሪን ላይ ያላላችሁ። እሱም በማየት ለርን አድርጉና በዛ መልኩ ተጠቀሙ። በጣም አመሰግናለሁ ስለተከታተላችሁኝ። ላይክ፣ ኮመንት፣ ሰብስክራይብ አድርጉ፣ ቤተሰቦች ሁኑ። በሌላ እንደዚህ ጥሩ ጥሩ ቪዲዮዎች ሲለቀቁ ደግሞ እንዲደርሷችሁ የደወሏን ምልክት አብሩ። በድጋሚ አመሰግናለሁ። ቻው።